سلام تاچن بیا لاتو باتی درساتو ود یاشم بیت سبوت تاچن اندامن آلاتو اندامن کرماتو سامن تاچو به من اینت نیتا آلفه به من کامن دالفه تصفان ندرگلن یا هود زگیج تاچنن زاری جمران آلمارت نو آشم به فی اندتلم مدو بتله یوزگیج توچ اندان تلم مزنانات کم نگرلم است جبتنا مرجال مستت مثلا دون چرسو کایفی تاچو کاربال مالت نو آهنی من نگنجو باگر فکر تئاتر نو سبارت لا مزعف لمس مرگ مالت نو سبارت لا مزعف بوتات کیانی قد آمینا اندیهم دراسی یه مرگ تانای نا آزگاج یه تدرسه مزعف نو من نتون که پروگرامو آبرنی من رداو یهونال به مدرکو قیت هاتون یه تله ایوز گجتوچ ودن نان تیک اربالو بعد آم آزنانی نا وانگفا آرتیستوچ یه تزگاج اندیهم بریلوچ وقت آت آرتیستی تزگاجو بزو پروگراموچ ودن نان تیم من ندرستی هونال قیت هاتون کم نگراش چباچ من دمیون تصفان ندرگلن به یلا چو بات هونا چو آشام من بیت سباد درگاچو کبیت سباد چگار کوادنیو چا چگار سب سب ببلاچو مرچ آچو سلاد درگاچو این نام سگنالن کات تا ودن مدرکو نامرالن مالت نو دین ناتشو سلام نو، اند مزافوس دانلو. یاندان نوساو صحافی بیهون نورو که یاندان داشتن یه یاندان داشتنی هوتلا سیز زرگا به نورو کفن یه تگن نزه به درگیت یه تفتنه جیبت آم بزو گهاد موتات ساینورن تو مفتش دن بلال تلایتن باف مفتش ایزات ناکاره Inya senegadal, kita lalu nasi biasa kamera. Yamin afik, unat ada. Anim, anda dulu hono, sahafi hong kuna. Yazari amet, bezit cilat, mentah unde minyak tahu beten kan. Zari besmu, sabarat lay tersenyum mas sahaf, sefi lemas merak baka. یت انقلاب گذو یت ارسیلو کانو هل میفتان بر دانیل بسر بید زمانو تلالا وسطه آنچین بدال مولا شما تالو بیلوین که اسر بوهالا نگوزون ناد دلی بنیلای سادمو آنی تاسر کوین کام متنیا تاکو ولتنیا و بسر فرود خون نایل رگبالش مسل رگبالش چوستش کم فوچو انزرگتا انداد تاچین سگاش بسر میت ولنتا لبیل تاسال بی بلون مرب تالش قلت ثلاثی نو کن جنام تفی نو اندایش و دهالش آمین آل نگر آمین این فر راوت قبض گستوی مسلون یانچی نگینیاوت اندیت نو یه فرد بیت دانیاو یه فرد نیوت یادر میوک میک اچو زاره مال تار را که گذاه دینم هی نگا وگا هی نگا وگا لامن کداج فطرن لمشلک سنوگا یمی کتالان کرندالان نزنگا متا ارگت ارگت توانن گوت لگوت دبد و سند نبتا بت بمفتر تلاچا مول توال بزالی میساتون ممچا متا بچا ارگت بچا ساینورن تو مفچا دن بلال تلایتن باف مفچا ایزات ناکاره اینجاست نگادل کارت آلو نصب بیاست کامیرا دوکا کم میمیلی رگیت لام میزافنو متعلم میازیمو کسمات چنین انجیزیم ای سفرم کتمو Abuan, India, abuan, ini ya tempat terlebih semakin liar. Malah tu ia calon, letih itu ia tam. Tiskam nanasa,
የጉራ መናፍስት የሚያሽከረክረን አንዲት ዱባ ቆርሰን ጮማም እናገሳ ደሞኮ ግን ምሚለን የጠባችን መነሻ አበድሪኝ ርሾ ናበለው በበለው ጭፈራ በድንቁርና ማጅድ ሰዎችን እንዳረም ከማሳ ማሶገድ የርኩስ መውጊያ ድርዝገን የወንዛችን ልጅ ስር ሳይሰድ ለመንቀል ሁል ጊዜ ምንባጅ ምን ተጠናወተ ምኑ ክፉ መንፈስ በመርዛም ንግግር የተስፋን ቃል መርከፍ ቆይ እኔ እምላችሁ ተጠማል ገብቶ ራስን ሰውቶ ወራ መገብለክ የምሆነ ነው ምሞት እያሉ ሰውን መገላገል የታዲርሰኑ ነው ያን የመሰለ ባህል ተላይ ተንበቡድን እናሱ ሰው እንዴ ይመስሏችሁ መባባል በርግጥ አብዛኛውን ህዝብ በተመለከቱት አቦን አንድኛው ለአንድኛው ለውን ጥላቻ አንዳንድ ቀለም የነካው ሰው ምሁር ተብየው ነው የሚያበጣብጠን አላይቶ ባፍ መፍቻ የሚያበጣብጠን እንቀይሮ እንዴ ዘንድሮን ዘፈን ክላልኝ ዞር በለው ይድልኝ ክላልኝ መንገድ አትዝጋብኝ ክላልኝ በንተግር እት ክላልኝም ሲመዘ ክላልኝም ሲለካ ተርገጠው ተውጋው የሚያንሳዶለም ለካ እንደውም በቃ እንቀይር ሙዚቃ ክላልኝም ቀርቶብን ውጋውም ቀርቶብን ግባልኝ እናርገ ዘንድሮን ዘፈን አንተ ልበላፍ አዎ ከሆነም የታስተስ ሐሳብ ተሰፈበታል ከመታጠቡበት ሳታን በካስቴክስ ተሰዋሃልና ለዚህ ትውልድ እንደትንሽ የሚጨምረው ነገር ምንድነው እኔ እንደሚመስለኝ ለትውልዱ ብቻ ሳይሆን ለኢትዮጵያ ስነጽሁፍም የሚጨምረው ነገር አለ ብዬ ነው ማስበው ምክንያቱም እንደምታቂው የኛ የስነጽሁፍ ፈለግ መሰረቱን ይዞ የሄደ ጉዳይ አይደለም ብዙ ችግሮች ያሉበት ነው ተለይ ከአስኳላ ትምርት ጋር በተያያዘ የአስኳላ ትምርትን سنቀበል መሰረት አድርገን የተቀበልነው ኢትዮጵያዊ ባህልን አይደለም ይሄ መሆን የነበረበት በኢትዮጵያ አገር በቀል ዕውቀት ላይ አቡጊዳን ወይ ማን ነው በኤቢሲዲን መጨመር እንጂ እኛ በባዶ ሜዳ ላይ ነው ኤቢሲዲን አብቅደን አስኳላ ብለን የጀመርነው ስለዚህ የነበሩንን አገር በቀል የውቀት የጽሑፍ ስነ ስርዓት የቲያትር ስነ ስርዓት የዘፈን የሙዚቃ የምን ስነ ስርዓት ሁሉ ከአገር በቀሉ ጋር እውቀት ጋር አጥለን ከዘመናዊ ህይወት ጋር ከኤቢሲዲ ጋር ከአስኳላ ጋር ስላዳበርነው በጣም ከፍተኛ የሆነ ርቀት በጥንታዊው የስነ ጽሑፍ ፈለግና በዘመናዊው የስነ ጽሑፍ ፈለግ መካከል ከባድ የሆነ ልዩነት አለ። ማን ማለት ነው? በፍቅር እስከ መቃብርና ዘመናዊ ተብለው በሚጻፉ መጻሕፍት መካከል ትልቅ ጋፕ አለ። ፍቅር እስከ መቃብር ምንድነው? አገር በቀል ዕውቀቱን የያዘው ብለሽቲ ደራሲው የቅኔ መምህር ናቸው፣ የድጓ፣ የዜማ፣ የወዘተ። እኒህ ሰው መሰረታቸው ምንድነው? አገር በቀል ዕውቀት ነው። እዚያ ላይ ምንድን ነው የጨመሩት? ዘመናዊነት ነው። ስለዚህ በአገር በቀል ዕውቀት ላይ የተመሰረተ ዘመናዊነት እንደ ፍቅር እስከ መቃብርን የመሰለ አገር በቀል የሆነ ደመናሽሬ መጽሐፍ ማውጣት ይችላል። እና ይሄ በሌለበት ጊዜ ላይ ይሄ ልጅ አሁን እየሞከረ ያለው በዚህ ጽሑፍ ላይ እየሞከረ ያለው እኔ ደስ የሚለኝ
ወደ አገር በቀል ወቀቱ ከመነሻው ጀምሮ ኢትዮጵያዊነትን ኢትዮጵያዊ ፈለግን ኢትዮጵያዊ ህይወትን ያዋዛ የመጣበት ይደርሰት ፈለክ ስለሆነ በዚህ በኩል ለኢትዮጵያ ስነጽሁፍ አንድ የሆነ የራሱ የሆነ አስተዋጽኦ ያደርጋል ብዬ አስባለሁ። ባንባቢያን በኩል ደግሞ በቀላሉ አንብቦ ሊረዳ በሚችለው ታሪኩን ተከታትሎ ሄዶ መጨረሻው ላይ ሊደርስ በሚችለው መንገድ ላንባቢያን በማግራ በማጋባ ላንባቢያን አዳዲስ ግምቶች አዳዲስ ዕውቀቶች ሊሰጥ በሚችል መልኩ የተሰናዳ ስለሆነ ይሄ ጽሑፍ ሁለቱንም ለስነ ጽሑፋችንም ሆነ ለአንባቢው የራሱ የሆነ አስተዋጽኦ አለው ብዬ አስባለሁ። በጣም ጥሩ ነው። አንድ መጽሐፍ ሲጻፍ እንደው አርቲስት ነኝ ሁለት የተጠቀሱ ነገሮች በአጽንኦት ማየት መቻል አለበት። እውነት ነው፣ እውነት ነው። እንደው በደንብ ካነሱ ታይቀር ከጥንታዊ የስነ ጽሑፍ ባህል ወይም ደግሞ ከኢትዮጵያዊነት ይዘት አንጻር እና ዘመናዊ ጽሑፍ ደግሞ ይመጣል ወይም ደግሞ አስኳላነት ማለት ነው የሁለቱን የሰፋ ጋፕ ማጥበብ የሚችለው ትውልዱ በምን መንገድ ነው? አሁን እየተጻፉ ያሉ ብዙ የሚታተሙ መጽሐፎች አሉ። እንደውም ያንን ጋፕ ማጥበብ የሚችሉ ናቸው ወይስ የበለጠ እንደው እያሰፉ ሊሄዱ ይችላል? አይ እኔ እንደሚመስለኝ እየተሞከረ ያለው የሚያጠብ ነገር ያለ አይመስለኝም። የበለጠ የሚያሰፋ ነው። ለምን ብትይ መሰረታዊው የሆነው ችግራችን አሁን በዚህ በዘመን በባህላዊው ወይም በአገር በቀል ዕውቀት አጻጻፍ ስልት ብትሄጂ የድርሳን አጻጻፍ አለ። አሁን በቤተክርስቲያን ምንም እንኳን የቤተክርስቲያን ነው ብለን ካልፈረጅ ነው በቀረ ድርሳን ሚካኤል ድርሳን ምናምን የዚህ አጻጻፍ የራሱ የሆነ ያጻጻፍ ስልት አለ። የታምር አጻጻፍ አለ። ታምረ ማርያም ታምረም የዚህ አጻጻፍ አለ። አሁን ያ ስልቱን ነው የምንወስደው። ያጻጻፍ ስልቱን ስትወስጂ የራሱ የሆነ ስልት አለው። ገድል አለ። የገድል አጻጻፍ የራሱ የሆነ ስልት አለው። ገድል እንዴት እንደሚጻፍ የራሱ የሆነ ታምር የሚጽፍና ገድልን የሚጽፍ አንድ አይነት ደባልቆ አይጽፈው። ገድል የራሱ የሆነ እንትን አለው። አንድምታ አጻጻፍ አለው። አንዲት ቃል አንድም እንደዚህ አንድም ብሎ እነዚህን እኛ አናቃቸው። እኔ ራሴ አያልነ ሙላት ምትዩ ትልቅ ደራሲ የሚሆን ትንሽ ይሄንን ታቃለሁ ይብትኛ አላቅም። ስለዚህ በዚህ ላይ ያልተመሰረተ ስነ ጽሁፍ በእነዚህ ደራሳ በዚህ በሙስሊም ዓለም ውስጥ ደግሞ የራሱ የሆነ ደግሞ ያጻጻፍ የስልት አለው። ይሄንን አናቀውም። መሆን ያለበት በእነዚህ ላይ ተመስርቶ ዘመናዊነትን ማዳበር ነበረ። ይሄንን ልናደርግ ያልቻልንበት ምክንያት መሃል ላይ የተሰነቀረ አንድ የትምህርት ስርዓት አለ። ይሄው ደግሞ አስኳላ ነው። ያሁን ይሄንን አስኳላን ካላሻሻልሽው ስርዓተ ትምህርቱን ለውጠሽ ወደ ኢትዮጵያዊነት ወደ ብሔር ብሔረሰቦች የባህል እሴት ጨምሮ ወደሚያነሳ ያጻጻፍ ስልት ካለወጥሽው አሁን ባለው ደረጃ ላይ እኔን መለወጥ አትችይም። እኔ ሼክስፒር ውጤት ነኝ። እኔ የፑሽኪን ውጤት ነኝ። እኔ የሜርሆልድ እኔ ወዘተ የፈረንጅ እንትኑ እኔ አመጥቲው አሁን ይሄ ያያልነ መጥቲው ስለ ፑሽኪን አንድ አመት ያወራሻል። ስለ ሼክስፒር ስለ ማንኛውም ስለ ጎገል ስለምን ያወራሻል። ስለ ሙሃይ ገላነሽ ስለሚባሉ ስለ ጅብሪል ስለሚባሉ ታላቅ ገጣሚዎች 3 ደቂቃ አውራይ ብትኝ አልችልም። ለምን አስኳላ ወስዶ የከተተኝት ነው ወደ ፈረንጆች የስነ ጽሑፍ ፈለግ ነው። እና ከዚያ ካልወጣን በስሜት እንትን ማድረግ አንችልም። ለዚህ ደግሞ መፍትሄው ሁለት ነው። አንዱ ስርዓተ ትምህርቱን ማስተካከል፣ መንግስት በዚህ ጉዳይ ላይ አስቦበት ስርዓተ ትምህርቱን ወደኛ አይምሮ ወደኛ ፍላጎት ወደ ህሊና እንድንመጣ ማድረግ መቻል አለበት። አንድም ሁለትም እንደ ጋንዲ የመሰለ ጀግና መፈጠር አለበት። ጋንዲ 400 ዓመት የተገዙ ህንዶችን እንግሊዛዊ የሆኑ ህንዶችን በእንግሊዝ የሚጽፉ የእንግሊዝ እንጀራ የሚበሉ የእንግሊዝ ዳቦ የሚወዱ የእንግሊዝ ልብስ የሚለብሱ ህንዶችን ከእንግሊዝ ሀገር መጥቶ ከኦክስፎርድ ዩኒቨርሲቲ ነው የመጣው ልብሱን አቃጥሎ ጥሎ እንደነሱ ግልድም አገልድሞ ህንድን ወደ ባህሏ የለወጠ ጀግና ሰው ወይም ኢትዮጵያ ውስጥ መፈጠር አለበት። ይህን ነው የማየው። ሪቮሉሽን የሚያስነሳ ያስፈልጋል። በእርግጥ ጥሩ ምሳሌ ናት። ምክንያቱም ሙሉ ለሙሉ ማንነታቸው ማተው ነበር። አሁን ሙሉ ለሙሉ የራሳቸውን ባህል እውነት ነው ወደዚህኛ መምጣት አለበት። እኛ እንግዲህ አንድ ቀን
ትውልዱ አሁን ላይ አንባቢ ነው ማለት ይከብዳል። በርግጥ በተለያየ ተጽዕኖ ውስጥ ወደቀ ነው። ኤሌክትሮኒክስ መሳሪያዎች አሉ፣ የተለያዩ ነገሮች ቢዚ ያደርጉታል። ግን እንደዛም ሆኖ ወላጆች፣ ትምህርት ቤቶች እና ሌላውም የህብረተሰብ ክፍል፣ መንግስትም አንባቢ ትውልድ፣ የበፊቱ አይነት አንባቢ ትውልድ ስለ ሀገሩ በደንብ የሚያነብ እንደው ለመጥፎ እንኳን ቢሆን አውቆ መንቀሳቀስ ጥሩ ነው እና የሚያነብ የሚጠይቅ የሚፈልግ ትውልድ እንዲፈጠር ምንድን ነው ማድረግ? እኔ አሁን ይህንን በሶስት ነገር ነው የምንከፍለው። አንደኛው በቤተሰብ፣ ሁለተኛው በመንግስት፣ ሶስተኛው ደግሞ በደራሲያን በራሳቸው በስነ ጽሁፍ ሰዎች። በቤተሰብ አሁን እኔ ሁልጊዜ ራሴ ምሳሌ የማደርገው እኔ አምስተኛ ክፍል ስደርስ ማንበብ መጻፍ ስጀምር የኔ አባት ማንበብ መጻፍ አይችሉም። ስለዚህ የነበራቸው ቡና ሲጠጣ ምን ሲባል እዛ ፊታቸው ቁጭ ብዬ ሶስት ቀን የሶስት ጊዜ ነው የሚጠጣው፣ ጠዋት፣ ማታ እና ቀን ምሳሌ እና በእነዚያ ጊዜዎች ሁሉ ምንድን ነው የኔ ስራ የነበረው ማንበብ ነው። እሳቸው መጽሐፍ ገዝተው ይመጣሉ፣ እኔ አነባለሁ። ሀይ ስኩልን እስከምጨርስ ድረስ ሌላ ስራ አልነበረኝም። ማንበብ ማንበብ ማንበብ። የማን ለአባባ በምን በትእዛዝ ያለኝ አማራጭ ወይ ከብት መጠበቅ ነው፣ ወጥቼ ገጠር ነው እንትኔ፣ ወይ ከብት መጠበቅ ነው፣ እንጨት መልቀም ነው፣ ወይ ደግሞ ለእሳቸው ማንበብ ነው። እና ያ ፋሚሊ ያ ቤተሰብ እንደዚህ አይነት ቅርበት ስለፈጠረ ያልንህን ፈጥሯል። አያልነ የስነ ጽሁፍ ውጤት ነው ቢባል የማን ነው? የአባቴ ነኝ። አባቴ በማንበብ ስላነጹኝ ስነ ጽሁፍን ጋር ያላመዱኝ እሳቸው ናቸው። ይህንን ቤተሰቡ መውሰድ አለበት፣ እንዲህ አይነቱን ኃላፊነት። አንዱ ይሄ ነው የቤተሰብ ኃላፊነት፣ ልጆቹን ቁጭ አድርጎ የማስነበብ የማንበብ፣ ራሱም የማንበብ። አንድ አባት ከልጁ ከትምህርት ቤት ሲመጣ መጽሐፍ ይዞ ሲያነብ ያገኘው ኳስ ልጫወት አይልም። እሱም እንደዚህ ቁጭ ብሎ አብሮ ማንበብ ነው የሚጀምረው። እሱ ሲጃራ ሲያጨስ ካገኘው እሱም ሲጃራ ለማጨስ ከጓሮ በጓሮ በኩል ሄዶ ሲጃራ ነው የሚያጨሰው። ስለዚህ ቤተሰቡ ትልቁ ትምህርት ቤት፣ ከትምህርት ቤት በኋላ ትልቁ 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 ትምህርት ቤት ቤተሰብ ነው። ይሄ ቤተሰቡ ራሱ መታነጽ አለበት በዚህ ጉዳይ ላይ። ሁለተኛው መንግስት ነው። መንግስት የላይብራሪ አይተሽ ታውቂያለሽ? በአውሮፓ ውስጥ ብለሽ ብትሄጂ እኮ በእያንዳንዱ ሆቴል ውስጥ ላይብራሪ አለ፣ ትልልቅ ሆቴል ውስጥ ቁጭ ብሎ ሰው የሚያነብበት ቡና እየጠጣ የሚያነብበት። እኛ ጋር የትኛው ነው ላይብራሪው? የታለ የኛ ቤተ መጻሕፍት የለንም። እና እዛ በእኛ በፈረንጅ ሀገር ለተማሪው በእድሜያቸው ተለክቶ ላይብራሪዎች ተከፍተዋል፣ ቤተ መጻሕፍት ተከፍተዋል። የህፃናት ላይብራሪ አለ፣ የጎርማሶች አለ፣ የሽማግሌዎች አለ። እኛ ጋር የለም። ትልልቅ ሆቴሎች ይህንን አያዘጋጁም። ትልልቅ የሱቅ ሞሎች ይህንን ማዘጋጀት አለበት። ጓሮዋ አጠገብ፣ ቡና ቤቷ አጠገብ ትንሽ የማንበቢያ ክፍል ቢያደርጉ ሰው ወደዚያ አንባቢ ይመጣል። ዝም ብለን ቁጭ ብለን ሶሻል ሚዲያው አበላሸው ምናምን ብሎ ከመጮህ ሶሻል ሚዲያውን መዋጋት የምንችለው በእንደዚህ አይነት የህብረተሰቡ ተሳትፎ ነው። አንዱ ይሄ ይመስለኛል። ሁለተኛው የኛ ራሳችን ደራሲያኑ ነን። ደራሲያኑ የሚነበቡ መጽሐፍትን ማቅረብ አለብን። አንቺ አንድ መጽሐፍ አንብበሽ ባቶጁ ትጥዩዋለሽ። ሁለተኛውም የማይወደድ የማይረባ በህብረተሰብ ውስጥ የማይቀበል ማትቀበዩ መጽሐፍ ቢሆን ሁለተኛውንም ትጥዩዋለሽ። ሶስተኛው ላይ ግን አትሞክሪያትም። ሁሉ ላይ ባነብ ነዋ መጽሐፍ የሚባል አያስፈልገኝም ብለሽ ነው የምትተዩ። አይደለም እንዴ? አይደለም እንዴ? እንቅፋት ሁለት ጊዜ ቢመታሽ አዎ ተጠያቂ ምትሆኝ ከዛ በኋላ ለምን? ስለዚህ መጽሐፍ የሚጽፉ እና መጽሐፍ የሚያሳትሙ ሰዎች አንዳንዶቹ ታይፕ አድርገው በቀጥታ የሚያሳትሙ ሰዎች አሉ። ለአርቶት እንኳ ሰጠው አያሳትሙም። አርቶት እንኳ እንዳይላቸው አያደርጉም። እና በቀጥታ ወስደው አሳትበው ለህብረተሰቡ ያቀርባሉ። እና ህብረተሰቡ አንብቦ የሚጠላው ከሆነ ንባብን ነው የሚጠላው፣ በአጠቃላይ መጽሐፍትን ነው የሚጠላ በአጠቃላይ። ከዚህ ለመውጣት ደራሲያን ማሰብ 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 መቻል አለባቸው። በህብረተሰቡ ውስጥ ምን አይነት ተቀባይነት ይኖረዋል መጽሐፌ ስራዬ ብሎ የማሰብ የመጨነቅ የመጠበብ ጉዳይ አላቸው። ሁለተኛው አስታሚው በሌሎች ሀገሮች ላይ ይሽ እንደሆነ ማተሚያ ቤቶች ዝም ብለው የወሰድሽለት ሲሆን አይደለም የሚያትመው፣ የራሱ የሆነ አርትዖት አለው። አሁን ኢትዮጵያ ውስጥ ሴንሰር የለም። እኔ ያ ሴንሰር ጥሩ ጠቅሞን ነበር ብዬ ነው የማስበው። የሴንሰር ደጋፊ አይደለሁም፣ ነገር ግን ጥሩ ጠቅሞን ነበር ቢያንስ ደራሲው አስቦ እንዲጽፉ አድርጓል። ፖለቲካውንም ብቻ አይደለም የስነ ጽሁፉ ቃናውንም አብሮ እንዲያስበው ያደርግ ነበር። አሁን ማንም የለም፣ ወስዶ ማሳተም ነው። ከታይፕ ወስደሽ
سون قاسية نبورة سو يتعبي وتعاون قاسية تبسن عاون استي مسافة عن بيبستي يفيدنو يعرفتنا جروس برات ما أدرو بان بيجي مسافتو بيجت موش متعو سلذي من يادر قالو ليلوش سلطان أجروش بيجان داندو ما تمي أبيت يراسو يهونة أرتوت إديتوريال بورد قالو يا إديتوريال بورد مسافون يهينا أيتو ميتاك موكونة إديتار قال براسو جنزب إدي ثادركو أنتبرو أرمو ياتموال ما يتقم كونه أنفل جومبرو يتلوال سلزي أن بابيون نس أدركو يتأرى مسافنو ميعجيني ومارتنو سلزي نزي نجروش كتك أنا بابرو ينبا بحالاتني دابرا بيجينو ماسو أيوة كاشو كلهم نجار يوتشم تترجمو ممتات على بات يني أجرست مدمو يهالا تاريخم وده في تمية قتمن تاريخم بيهون بس نسراتو بمسافة ملك بتلاقيو طب ملك تسندو بيكمت أني تنو على لهم لذي بزي ملك نو مايو لازم نجرس نو مايو ناقن أمبابين دي بزانو باون سات كني جمرو أمبابين دي بزانو أني ما هو أنت أبوس كجبابو هلا من على بعض سكريبت عطاني أولان لجي وده مسافت بزوج شاشن ركانال نا أني ما هو نجمر على بيانو ما سبوا على أنا بمالسها هون بك أمام ببالبين مساف بيانو ما سو أنا سكنا إيش دراسني قد أمي عندي كياني لا يمد ركز زكاة تجمعين تواني دراسي بمزاري مسافني نفس مركو أنا بتعامل مع مسجنا عشان مش اندزي مالت يبرنامين كأنوس من ساعة جمرو بس كذي ساعة درس ولا متأكد كاني قارسلنا براشو جيبة أمار جينو مع مسجنا من على باتم من قديه وست أشينا قراشونا قرينو رالبي جالس ولا هي مسافة ولا تالا ما يلو مسافنا عندم يزارمت بترافيك هذا جاي يات أهوت وندمين متى سبيانو
ቤተሰቡ አንድ አመት ሙሉ በጣም በመሪር ሐዘን ውስጥ ነበር የነበረው። ምናልባትም ይሄንን መጽሐፍ ሳሳተም ለወንድሜ መታሰቢያ ሳደርገው ዛሬ በታየው ነገር መድረክ ላይ ባለው ነገር ምን ቤተሰቦችም ያንን ሐዘን ሊረሱ የሚችሉበት መንገድ የመፍጠር ነገር ነው ብዬ ነው ማስበው። እናም እናንተም ደግሞ እዚህ ካጠገቤ ስለነበራችሁ እጅግ አድርጌ አመሰግናለሁ። እሺ አንድ መጽሐፍ ለቅጥ ከቤተሰቡ የቤተሰቡ ነው ማለት አይቻልም መጽሐፍ የህዝብ ሀብት ነው። አዎ አዎ ደራሲው አንድ ቢሆንም ከዛው ከጥሩ የሚመጡ ቤተሰቦች ቢኖሩ እንኳን ለወንድም ከሐዘን ላይ ተመስርቶ መጽሐፍ ከሆነ ሆነም እንኳን ዞሮ ዞሮ ሄዶ የሀገር ሀብት ነው የህዝብ ሀብት ነው ህዝብ የሚያነበው ነው የህዝብ ንብረት ነው። አዎ ይሄ መጽሐፍ ከወንድም መታሰቢያነት ባሻገር ለትውልዱ ለህብረተሰቡ የሚያስተላልፈው መልዕክት ነው። እሺ ሰባራ ጥለ በነገራችን ላይ አላማዎች አሉት። አላማዎች ውስጥ አንደኛው ምንድነው በንግግር ይሄንን ውጫችንን ኩለን እጅግ በጣም ብዙ የሌላን ሰው ህይወት የምናሻክር በተግባር የሌላን ሰው የህይወት ወለል የምናሻክር ሰዎች አለንና ሰዎች እንደዛ አይነት ሰዎች መኖራቸውን አውቀው ህይወታቸውን በጥበብ እንዲመሩ የማድረግ ነው። ሁለተኛ አንዲት ትበጃለች የተባለች መርዝ የቀመሳትን ሁሉ ልትገድል ትችላለችና መጀመሪያ መድኃኒት ብለን ያሰብነው ነገር በደንብ መድኃኒትነቱን መመርመር እንዳለብን ለማስቃኘት ነው። ከጀርባው ላይ ጋሻበረና ጋሻ ያያልነ ካስቀመጡት ትልልቅ ፖይንቶች ውስጥ አንዳንዱ ልበልልሽ። ጋሻበረ ጋሻ ያያልነ ሙላቱ ምንድናሉት በጣም እጅግ ትንሽ ክፉ ሰዎች ይችን ምድር ምን ያህል ኢፍትሃዊ እንደሚያደርጓት ታዝብ ያለው ሲሉ መጽሐፉን ባጭሩ በጠቅለል ባለ ቋንቋ ገልጸውታል። ጋሽ አበረ ደግሞ ፍቅረ ምናልባት ይሄንን እውነት ነው ብሎ የሚቀበል ማህበረሰብ ላይ ኖር ስለሚችል የሚመጣውን ጥያቄ ራስ ቻለው ራስ ተወጣው እኔ የለውበትም የሚል አስተያየት ሰጥቷል። ግን እውነት ለመናገር ይሄ መጽሐፍ ምንም አይነት ግነት የሌለው እውነተኛ ታሪክ ነው። አይሽ ያንዳንዳችን ህይወት ውስጥ ከሰው ልጅ ህሊና በላይ የሆነ የሚዘገነው እውነት አለ። ምክንያቱም ቅድም መግቢያ ላይ ስናገር እንደሰማሁት መጽሐፍ ነን ያንዳንዳችንና በዚህ ልክ ግን የሰናይም የኩይም ገጸ ባህሪያቶች የመጨረሻ ጥግ የምናይበት መጽሐፍ ነው። እንደዛ ሲሆን ግን ብዙዎቹ ልብ ወለድ ነው የሚል ክርክር አንስተዋል። ገና በታተመ በሁለት ሳምንት ውስጥ ግን አይደለም። እውነት ለመናገር ሁሉም አንባቢ ሁሉም የሚሰማ ሰው ይሄ መጽሐፍ ሙሉ በሙሉ እውነተኛ ታሪክ ነው። የሰዎቹን ስም እንኳን አልቀየርኩ። በርግጥ ጋሻ ያያልነ ሙላቱ ቅድም ስለመጽሐፉ በደንብ ሲያወራ ቀደም ካንታይት ከሳቸው ጋር የተወያየ መጽሐፉ የዘመናዊ አስኳላ ትምህርት ቤት ውስጥ ያሉት ደራሲያን አጻጻፍ ዘዴ የተከተለ አይደለም ወይም ደግሞ ጥንታዊቷ ኢትዮጵያ ዘዬ የያዘ የቋንቋ አጠቃቀም ወደዛ የሚጠቀመ ይዘቱም ኢትዮጵያዊነትን በጣም የሚያስተጋባ ህብረተሰቡ ነብሶ የሚያስተምር መጽሐፍ ነው ያለን ነው። እነኚህ ሙሉ ክህሎቶች አንተ ከእድሜ አንጻር ወጣት ነክ በኛ የትምህርት ደረጃ ውስጥ ያሉ ምግብ ነው ጌት አዳበርከው ጌት አመጣኸው ምናልባት እንደ አብዛኛው ኢትዮጵያዊ በቤተ ክህነት ውስጥ ያለፈ ሰው ነበር። ለምን ያኛው ትምህርት ለቤተ ክህነት ስለሚሰጥ ማለት ነው ቆንጆ ነገር ነው። ነገር ግን ክህሎት ውጤት ለሌሎቹ ደራሲዎች ትምህርት ነው። እውነት ነው። እኔ ምን ብዬ አምናለሁ መሰለሽ፣ የደራሲ የመጀመሪያው ተቀዳሚ ተግባሩ ቋንቋን መታደግ ነው ብዬ አስባለሁ። እና ቋንቋውን ያንን የመጀመሪያውን ቋንቋ ነው የምጠቀመው ብዙ ጊዜ። እንደውም ዘሄርሙ መጽሐፍ ላይ እንደሱ አይነት ጥያቄ ነበረ። ይሄኛውን ትንሽ ለማቅለል ሞክሬያለሁ። ምክንያቱም ትውልዱ በእርግጥ እኛ እንደ ደራሲ አንቺ ወደ ተደራሲ ሳይሆን መሄድ ያለብሽ ተደራሲ ነው ወደ አንቺ ማምጣት ያለብሽ። እንደሱ አይነት ነገር ሞክር ያለው። እንደዚህም ሲሆን ግን አሁን እዚህ ላይ ጋሻበረ እንዳሉት ምንድነው ማድረግ ያለብን፣ ማንኛውም ደራሲ መጀመሪያ ተሰጥኦ ነው። ከተሰጥኦ ቀጥሎ ነው ሌላው ነገር የሚመጣው፣ ከመሞከር ነው። የተሰጠሽን ተሰጥኦ ደግሞ ሁልጊዜ በንባብ ማዳበር አለብሽ። እንደዚህም ደግሞ ቅድም ጋሻ ያያልነ መድረክ ላይ ሲናገሩ ጥበብ ምንድናት ነው እኔ እዚህ ጋር አልገልጸውም እና እንደዚያ ያህል ትጎተጉተኛለች። በፍጹም ዝም ብያት አላድርም። ከዛ አንጻር
በጊዜ ሂደት ያደገ ይመስለኛል መጨረሻ የቤተ ክህነት ምናምን ላልሽው ወንድሜ 11 አመታት በገዳም ነው የኖረው እናም ዛሬ የህይወቴ ግማሽ ገጽ እንደተገነጠለም ቆጥሮ ለዛ ነው በብዙ ነገር ነበር የሚሞላኝ በተለይ እንደዚህ ከመንፈሳዊነት ወይም ደግሞ ከቤተ ክህነት ጋር የተያዙ ነገሮችን በሱ አማካኝነት ነበር የማገኘው እንግዲህ ያው ህልሙ ሙሉ በሙሉ እንዳልተቀበረ ለማሳየት ወንድሜን መታሰቢያ ያደረገ መጻፍ ነው አመሰግናለሁ ምናልባት የማስተላልፈው መልእክት ምንድነው ይስማዕከ ወርቁ ሚላት አንድ በጣም ይወደድኩለት አባባል አለችና ይሄ ትውልድ ከማንበብ መከናነብ ይወዳል ይላልና አንዳንድ ጊዜ ስነ ላያችንን ብቻ ማሳመሩ ጥቅም የለውምና ውስጣችንን ስብእናችንን የሚያሳምሩት መጽሐፎች ናቸውና በተለይ ደግሞ ሰባራ ጥላን ማንበብ እጅግ በጣም ብዙ ነገር ትርፍ ማትረፍ ነው ለምን እውነተኛ ታሪክ ነው የጀመሩት ሁሉ ሳይጨርሱት እንዳላነጉ ነው የሚናገሩኝ ማለት እነተኛ ታሪክ ሆኖም በዚህ ልክ ነው ልብ ያንጠለጥላል ብዬ አላሰብኩ ነበር ግን ያው እግዚአብሔር ይመስገን እንግዲህ ሆኖ ሆኗል በዚህ ልክ በጣም አሻሞችን አመሰግናለሁ እንደው የሆነ ነገር አጭሮብን በመግባቱ ደስ ብሎ የነበረ የመጣሁት ይሄን መጽሐፍ ለመርቅ ልክ የዛሬ አመት መንትያ ወንድሜ ያጣሁበት ነው ሲል ደሞ ልቤ ትንሽ ስቅጠት አለብኝ መጥፎ ነው ምክንያቱም መነሻው የታሪኩ የሐዘን ሐዘንን ሊወጣበት የሚችል መንገድ ሲያጣ የጻፈው ነው የቁጭት ውጤት ነው ሰባራ ጥላ በርግጥስ ምን ያም ምን ያምራል ምንስ ያገለግላል ቦታ ከመጣባብ አልፎ ዘመናችንም ሰባራ ጥላ ሆኖብን መከራ ያያየን ነው በዚህ ያድነኛል ብለን አንደኛው አውታሩ ሲዘረጋ ሌላኛው ይታጠፋል ባንድ በኩል ደና ሲመስል ሌላው ጨርቁ ይቀደዳል ዘመናችንም እንደዚያ ነው ሰባራ ሰንጣራ የሚበዛበት